በጣም ደስ የሚል እንደውም ዛሬ ብቻ አይደለም ጳጉሜ አንድ ስለሆነ አይደለም ሁሌም ዘላለም ልባችን ውስጥ ኢትዮጵያዊነት አለ። ሁሌም መከበር አለበት። ሁሌም ኢትዮጵያዊነት ኩራታችን ነው፣ ኢትዮጵያዊነት ክብራችን ነው ብዬ ነው የማምነው። ለዛ ነው ሞቅ ደመቅ ብዬ እንደዚህ ሸብረቅረቅ ብዬ ለብሼ የመጣሁት። አልፎ ተርፎ እኔ አንድ ወንድ ልጄን ለመከላከያ የዛሬ ወር ተቀላቅሎ የሄደ ነው። እኔም የእድሜ ጉዳይ ሆኖብኝ እንጂ ዛሬም ነገም ብሄድ ፍቃደኛ ነኝ። ትናንትና እኔ የወለድኩት ልጅ አገሬ ስትደፈር ቆሜ አላይም ብሎ ውርሶ ማሰልጠኛ ገብቷል። ከትናንት ወዲያ ተመርቋል። እና ይህን ያህል የኢትዮጵያዊነት ፍቅር ልጅሽን ሁሉ አሳልፈሽ አገር ሲኖር ነው መኖር የሚቻለው። ያለ አገር ምንም ነገር ባዶ ነው። ይህን የመጣብንን ፈተና ደግሞ እንደምንም ተጋፍጠን አልፈ ነው መጪው አዲስ ዓመት የብሩህና የተስፋ የብልጽግና እንደሚሆን አልጠራጠርም፣ ሙሉ እምነት አለኝ። ያው ለእኔ ኢትዮጵያዊነት ክብሬ ነው። ኢትዮጵያዊነት ከምነግርሽ በላይ ለእኔ ሁሉ ነገሬ ነው። ኢትዮጵያዊነታችን ለእኛ ለኢትዮጵያውያን ላንለያይ ተገምደን የተሰራን ህዝቦች ነን። ኢትዮጵያዊነት ማለት እንትን የለውም፣ የሆነ ለቃላት ራሱ መግለጫ የለውም። ሰው ማለት ነው ኢትዮጵያዊ ብዬ ነው የማስበው። ሙሉ በሙሉ ማለት በቃ ሰውነት የሚለው ነገር ኢትዮጵያዊነት ውስጥ ነው የሚገለጸው ብዬ ነው የማምነው። ሳር ቅጠሉ፣ ሌላው ነገር ከኛው በላይ ነው እና ሰውነት ነው ኢትዮጵያዊነት፣ ለእኔ ሰውነት ነው ብዬ ነው የማስበው። አንድነት ክብራችንን በብዙ መንገድ ማስጠበቅ አለብን። አንድ በጋራ ሆነን የመጣብንን ነገር መጋፈጥ አለብን። እንደገና ደግሞ በአካባቢያችን ላይ ማንኛውንም ሰላም ያደፈረስ ነገር ካየን ማናችንም ዝም ማለት የለብንም። የያገባኛል ስሜት ሊኖረን ይገባል። ኢትዮጵያዊነት ሲጀመር በቃላት የማይገለጽ ነገር ነው፣ የትምም የማይገኝ ነገር ነው። በገንዘብም ሆነ በምንም የማታገኙ ለየት ያለ ነገር ነው። ኢትዮጵያዊነት ስሙ ራሱ ለዓለም እያስፈራ ያለ ነገር ነው። እንኳን እኛ ያው አንድነታችን ኩራታችን ነው፣ ባንዲራችን ክብራችን ነው፣ ለእኛ ሁለ ነገራችን ነው። ኢትዮጵያዊነት ለእኔ ኢትዮጵያዊነት መሰጠት ራስን አሳልፎ መስጠት ነው። ኢትዮጵያዊነት ለእኔ መከላከል ነው፣ ዳር ድንበርን የሚያስጠብቀው ነው። ኢትዮጵያዊነት ለእኔ መስጠት ነው። ኢትዮጵያዊነት አንድነታችንን ለመጠበቅ አብረን አንድ ላይ መቆም አለብን የሚል እሳቤ ነው ያለን። እኛ ኢትዮጵያውያን በፍጹም ማንለያይ፣ በፍጹም በምንም ሁኔታ ውስጥ አንድ ሁነን ቁመን ሀገራችንን ወደፊት ማስቀደም አለብን። ስለዚህ ኢትዮጵያዊነት ልዩነት የለንም አንድ ነን የሚል ነው እምነቴ። በፊት ያው በነበረው ስርዓት በባለፈው ስርዓት አንድነታችን ጠፍቶ ተበታትነን እርስ በርስ ተብላልተን ነበር የምንኖረው። አሁን ግን ራሳቸው የበታተኑትን ራሳቸው አንድ አድርገውታል። በአሁን ሰዓት የኢትዮጵያ ሕዝብ ከዳር እስከ ዳር አንድ ሆኗል። በአንድነት መንፈስ ነው አሁንም ይህንን ወራሪ ኃይል እያስወገደ ያለው እና ኢትዮጵያዊነት በአሁን ሰዓት አንዱ ነው እና ደስ በሚል ሁኔታ ዛሬም እንዳየሹ የኢትዮጵያ ሕዝብ በአንድነት በእኩልነት መንፈስ በመከባበር ስሜት ደስ በሚል ሁኔታ ነው የዛሬን በዓል እያከበረን ያለ ነው። እኛ አንድነታችንን እንግዲህ በመከባበር በመተባበር በዘር በሃይማኖት ሳንለያይ ማንነታችንም እኛ ዘር የለንም ኢትዮጵያዊ ነን። በቃ በኢትዮጵያዊነታችን በአንድነት በአንድ እግር መቆም አለብን።